በሰፈሮ ህፃናት ተጥለው አግኝተው ያውቃሉ ታምረኛው ሳጥን ከጉዳት የጠበቃቸው ምን ያህል ይሆኑ ዛይረን ሌዲ ኤልሳ ሰፋ ለመሴ ሪዞርት ቤተሰቦች በአማረ መልኩ ልታቀርብላችሁ መስመሩን እየተጠባበቀች እንዲህ ብላ እየጠየቀች በሰፈሮ ህፃናት ተጥለው አግኝተው ያውቃሉ እያለች ወደ እናንተ ልድረስ ልትደርስ መስመሩን እየተጠባበቀች ትገኛለች አሁን ሰዓቱ የአይረን ሌዲ ነው የ ፍቅር ሚኒስትር በሰፈሮ ልጆች ተጥሎ አግኝተው ያቃል ወይ ለሚለው ጥያቄ በጣም አነጋጋሪ ነው የሚሆነው ብዙ ጊዜ ልጅ እዚህ ተጣለ እና ተገኘ ከተባለ ለማየት የሚጓጓው ልጁ በምን ሁኔታ ላይ ነው ያለው የሚለውን ነገር ለማወቅም እንደዚሁ የሚሞክረው ሰው ብዙ ነው አንድ ልጅ ተጥሎ ተገኘ ከተባለ ምንድን ነው የምናደርገው አንዳንዱ ትየከሌ ይኸው ልጅ ሲፈልጉን የኖሩት ለሳቸውን ውስጣቸውን ነው ያሳድጉት ይላል ሌላው ደግሞ መጀመሪያ የህግ አካል አውቆ ህጋዊ በሆነ መንገድ ነው እንጂ እንዴት የሚልም ሰው አይጠፋም ና ይህ ታዲያ እንዳለ ሆነው በየቦታው ላይ የሚጣሉ ልጆች ቁጥራቸው ጥቂት አይደለም ይሄ የእኛ ሀገር ብቻ ታሪክ አይደለም በተባበሩት መንግስታት ድርጅት የተገለጸ ቁጥር መሴ በየአመቱ ከ ሚሊየን የሚጠጉ ህጻናት በወላጆቻቸው ይጣላሉ ይተዋሉ ከዛ በኋላ ነው በ ወላጅ የሌላቸው ልጆች ወይ ደግሞ ወላጆቻቸውን ያጡ በሚያድጉበት ኦርፋኔጅ ውስጥ ገብተው የሚያድጉት አብዛኞቹ ና ህጻናት በዚህ መልኩ በየጎዳ ነው ይጣላሉ አንዳንዶች መንገድ ጋር ወይ ደግሞ ሰው ያገኛቸዋል ብሎ የሚያስቡበት ቤተ ክርስቲያን ሆስፒታል ውስጥም የሚጥሉ አሉ ልጆቻቸውን ከወለዱ በኋላ እንደውም የአሜሪካ ሆስፒታሎች ቁጥራቸው ቀላል ለማይባል ልጆችን ከሆስፒታሎች ያገኛሉ ሀያ ሁለት ሺ ህጻናት አካባቢ ሆስፒታል ውስጥ ይገኛሉ በአንድ አመት ውስጥ ወላጆች ትተዋቸው ይሄዳሉ ከተገላገላቸው በኋላ የተገላገሉበትን የሆስፒታሉን ዩኒፎርም ኤልሲ ይቀይሩና በጓሮ በር በመደበኛ ልብሳቸውን አድርገው ይወጣሉ ህፃኑ ግን እዛው አልጋ ላይ እያለቀሰ ነው እናት ብትጠበቅ አትመጣም አትመጣም እንግዲህ በአንድ አመት ውስጥ ሀያ ሁለት ሺህ ህጻናት ሆስፒታል ውስጥ በአሜሪካ ሆስፒታሎች ውስጥ ይገኛሉ ማለት እንግዲህ ቀላል ቁጥር አይደለም ማሳደግ ማይችሉ እኔ ወስጄ ከኔ ጋር ከሚጎዳ ወይ ደግሞ በሌሎች ምክንያቶች የትላርገው ብለው ለሚጨነቁ ወላጆች እዛው ቸርች ውስጥ ማን ሆስፒታል ውስጥ ለው ትሄዳሉ ቤተ ክርስቲያንም እንደዚሁ አጠር ጠጋ አድርገው በቃ ለእኔ ያለ ለነፍሱ ያለ ሰው ልጄን ወስዶ ያሳድገውን ብለው ደግሞ ሚተዋዋሉ የተከዱ ሴቶችም አሉ በዚህ ውስጥ ልታሳድግ ከልጇ ከማጸኗ ልጇ ወጥቶ አቅፋስም ስማጡቷ አጥብታ ልታሳድግ ተመኝታ ግን ወንድየው ከዛ ከንትና ጋር ይሆናል እንጂ ኔ ጋር ቴቴቴቴ ሁለት ያንዳደዊ ስልኩን ያጠፋባታል የዚህ የእርጉም ጥንስስ ሁዲ ውስጥ አይበቅልም ብላ ወይ ሲወለድ ወይ መጀመሪያ ሆኑ ማጨናገፍ ከተቻለ ያጨናግፉታል አለበለዚያ ግን አሁን በነሳ ኖርስ ከተወለደ በኋላ ወይ በሆስፒታል ወይ በቤተ ክርስቲያንና በእምነት ቦታዎች ወይም ደግሞ በተለያዩ ስፍራዎች ጥለው የእሱን ልጅ ከማሳድግ ብለው አላደ የባል የተደረገባት ተስፋ ሰጥቷት ተስፋ ሰንቋት እሺ ብላው አምናው ሶስተኛ ወር አራተኛ ወር ላይ ከደረሰች በኋላ ሁሉ ነገር ያበላሽባታል አየሽ አብረው ኑሮ ለማሳለፍ ወልዳ ለመሳሚ ንበራት ተስፋ ይጨልምና ድርጊቶቹ ሁሉ እሱንም ለመበቀል የእሱ ዘር እኔ ውስጥ አይቀመጥም እሱንም አጥብቻ አላሳድግም የሚሉም አሉ በተለያዩ ምክንያቶች ደግሞ አሁን ባልሻቸው የሚነሱ እናቶች ብዙ ጊዜ በዚህ በመሴ ሪዞርት ፕሮግራማችን የወንጀል ፕሮግራም ላይ እንኳን ብዙ ጊዜ አቅርበናል እኮ እናት ልጇን እዚህ ጋር ጥላ በቁጥጥር ስር ዋለች እንዲህ ስታደርግ ይባላል እና ብዙ ጊዜ እነዚህ እናቶች ከጀርባቸው ያለ ምክንያት ምንድን ነው የሚለው አንዳንዶቻችንን ፈራጅ ያደርገናል እንዴት የወለደችው ልጅ በእንዲህ አይነት ሁኔታ ትጥላለች ብዙ አሰቃቂ የሆኑ ነገሮችም ይሰማሉ አሁን ቤተ ክርስቲያን ውስጥ ያየ ሰው እኔ ያለ ሰው ያሳድገዋል አምላኩ ያለ ሰው ያሳድገዋል ይባላል ሆስፒታል ውስጥ ይተዋል ሰው የሚንቀሳቀስበት ጎዳና ላይም የሚያደርጉ ሰዎች አሉ ከዛ ባሻገር ደግሞ አማራጩን ሲያጡ ልጆቹን ለጉዳት በሚዳርግ መልኩ ይጥሏቸዋል እነዚህ እናቶች ምንድን ነው ከጀርባ ያለው ምክንያት ቀደም ሲል መስ ያነሳኋል ድህነት አለ አንዳንዴ ከአምሮ ጤና ጋርም የተያዘ ደግሞ ችግር አለ ልጆቻቸውን መንከባከብ የማይችሉ ወይም ደግሞ ከወለዱ በኋላ በጣም ድባቴ ውስጥ የሚገቡ እናቶች አሉ እነዚህ እናቶች ልጆቻቸውን ይዘው ለመሄድ ደግሞ ለማሳደግ እንዳልገባ እንጂ ትልቅ ነጥብ ናት ማንረዳላቸው እንዲያውም አንዳንዴ ድሮ ምንድን ነው የሚባለው አሁን ነው ሳይንሱ የመጣ የመጣው ስትወልድ ተለከፈች አሁን አንቺ ያልሽው ከወሊድ በኋላ ያለው ድባቴ ያኔ ምንድን ነው ስትወልድ ተለክፋ ነው ብቻውን ታወራለች ብርሃን ማየት አትወድም ልጁ አስጠላት ማጥባት አትፈልግም የሚባሉ ነገሮች ነው ምልክቱ ይሄ ነው የሚባለው ምልክቱ ይሄ ነው አሁን ላይ ስለታወቀ እናቶች ያ ነገር ልክ ሲያጋጥማቸው ድጋፍ እንዲያገኙ እና ቤተሰብ እንዲረዳቸው እየተደረገ ነው ቀደም ባለው ጊዜ ደግሞ ሌላ ነገር ውስጥ እንደውም ተጨማሪ የአምሮ ቀውስ ውስጥ የሚጥል አይነት ብዙ ነገር ውስጥ ያስገቧቸዋል ና ያልካቸው ምልክቶች በደንብ ስነ ልቦ በደንብ የታወቁ ናቸው ታዲያ ከምሮ ጤና ጋር ድባቴውን ጨምሮ አንዳንድም ደግሞ ስለ ህይወት እውነተኛ ትን መልክ የማያውቁ ሰዎች በቃ ማጣፊያ ያድራቸዋል ድሮም በእንቅርት ላይ ጆሮ ደግፍ ድሮም ኑሮዬ ኑሮ ነው አሁን ደግሞ የባሴ ይሄ ተጨምሮ እንዴት አረገዋለሁ ብለው ስለ ነገ ምንም ተስፋ ማግኘት ያልቻሉ እናቶች ይህንን ውሳኔ ይወሰናሉ ታዲያ ውሳኔውን ሲወስኑ የት ቦታ ላይ ነው ያንን የሚያደርጉት ያንን ልጅ ያችና ታጠላውም እኮ ስገዋ ነው ልጇ ነው ግን ደግሞ ይዛ ልታሳድገው እንደማትችል ስለምታቅ ሌላ የተሻለ እድል ታግኝ ተብሎ ነው እንደውም ኮማንደር ደረጃ እንዲ ሲነግሩን አሉ የተባሉ ሀብታም በር ላይ ልጇን ትፋ ሄዳለች ይችናት እነዛ ቤተሰቦች ደግሞ አሳድገውታል እየመጣች ታያለች ልጇን አውቀዋል ከእሷ እንደተጣለ አይ አላወቁም እነሱ እሷ ግን ታያለች ሲወጣ ሲገባ ታያለች ልጇን እንደውም መጨረሻ ላይ እሷ ከወለደችው ልጅ ጋር ሳይተዋወቁ ሌላ አይነት ግንኙነት ውስጥ ገብተው እንዲ አይነት ታሪክን በዚህ በመሴ ሪዞርት አቅርበናል ና አንዳንዶቹ የሚታወቅ ቦታ ላይ ነው የሚያደርጉት እነሱ ግን ሳይታወቁ ልጆቻቸውን ያያሉ ምን ላይ ነው ያለው ጠቆረ ዛሬ ደግሞ እንዲሆን እኔን መሰለ ወይ እናቴና አባቴን መሰለ እንዲህ እያሉ ልጆቻቸውን በሩቁ ሆነው የሚከታተሉና ጥሩ ቦታ ነው በቃ ልጅ ለማሳደግ ጥሩ ቦታ ነው የሚሉት ቦታ ላይ የሚያስቀምጡ ወላጆችም አሉ ሌሎቹ ደግሞ ይህ አማራጭ የሌላቸው በየመንገዱ ጥጉ ወይ ደግሞ ሌላ ቦታ ላይ አድርገው ልጆች ለጉዳት በሚጋለጡበት ሁኔታም ይገኛሉ ታዲያ እናቶች ለምን ልጆቻቸውን ይጥላሉ የሚለውን ቀደም ሲል የጠቀስ ነው ምክንያት ከአነሳን እናቶቹ ላይ መፍረድ አንችልም የማንችልባቸው ምክንያቶች አሉ እርግጥ ነው ስለ ቤተሰብ ምጣኔ መረጃ ኖሯት አንዲት ሴት ማሳደግ የማትችለው ልጅ ባታረግዝ ወይ ደግሞ ባትወልድ መልካም ነው ይሄ መረጃ ግን ሳይኖራት ልጅ ወልዳ ማሳደግ አልችልም ብላ ደግሞ ዝም ብላ በየቦታው ጥላው ለሷ የሚያምሮ ጸጸት ነው እኮ አሁን ኑሮ ሲደላደል ደግሞ እኮ ቤተሰብ ትመሰረትና ትወልዳለች እውነት ነው የጣልኩት ልጅ አለ ብላ ግን ለማንም ልትናገር በጣም ይከብዳታል ደግሞ አንዳንዴ ወልዳ ትጥልና በትዳር በተደላደለ ትዳር ውስጥ ስታልፍ ልጅ ስጠኝ ስትለው ያን ጊዜ ምንም ኖ ይመጣል እንዴት ጸጸቱ የግር መሆን በጣም በሰፊው ነው የሚቀጥለው ቢኮዝ ያን ጊዜ አልነበራትም ወይ ተጠቅታለች ደግሞ አንዳንድ ጊዜ ወንዶችም ብንሆን እንዴት መሰለች ኖ አለሁ ምንም ችግር የለም አታረግሽም ዛሬ እኔ ይሉና ሆን ብሎ እንደ በቀል አምና ከዛ በኋላ ወሊድ ለዚህ ነው ጥቃት የመሰላቸው ልጆቻቸውን የሚጥሉበት ብለናልና ያን ጊዜ ወልዳ ጥላለች በኋላ በጥሩ ሁኔታ ላይ በጥሩ አቅም ቁመና ላይ ሆና ልጅ ስትፈልግ ደግሞ ሁልጊዜ አይሞላም አንዴ የሰጠሽን ሳታከብሪው በሌላ ጊዜ በቀኝ በኩል አገኛለሁ ብለሽ በግራ የጣልሽውን ማንሳቱ ከባድ ነው ሆነው ይከብዳል ታዲያ እናቶች የአእምሮ ጫናቸው እንዲቀለላቸው ከዛ በኋላ ፍርድ ቤትን ቢጠይቃት ከፍርድ ቤቱ ጥያቄ የበለጠ አእምሯ ይጠይቃታል አያስተኛትም ይቆረቁራታል ምን ነውን የጾሜና ድሪ ልጄን ባያስኩት ኖሮ ወይ እንዲ ባረኩት ኖሮ የሚለው ነገር አእምሯዋን ረፍት አይሰጣትም ታዲያ እናቶች ወደዚህ አይነት መከራ ውስጥ ከሚገቡ ለምን አማራጭ አንሰጣቸውም በሚል ይህንን ነገር የሚታደግ ልጆቹ ችግር ውስጥ እንዳይገቡ የሚያደርግ አማራጮችን ደግሞ አለም መከተል ከጀመረ በጣም ቆይተዋል በሌሎች ሀገራት ለዛም ነው ስንጀምር እንግዲህ ተአምረኛው ሳጥን ብለን የጀመር ነው በተለያዩ ሀገራት ዋና ዋና በሚባሉ ቦታዎች ላይ ሳጥኖች ይቀመጣሉ እነዚህ ሳጥኖች ሆስፒታል አካባቢ ቤተ ክርስቲያን አካባቢ የሚቀመጡ ናቸው ታዲያ ልጄን ማሳደግ አልችልም ያምሮ ጤና ችግር ይኖራት የኑሮ ይሁን ወይ ደግሞ ይሄ ልጅ መኖሩ ከጉዞ ያደናቅፈኛል ብላ ወይ ደግሞ በተለያየ ምክንያት አንዲት እናት ልጇን እንደማታሳድግ ወይ ደግሞ ከሷ ውጭ ላለ አካል መስጠት የምትፈልግ ከሆነ እነዚህ ሳጥኖች እንደ ጥሩ አማራጭ ሆኖ ማለት ነው ይሄ ወደ ኋላ በርካታ አመታትን ወደ ኋላ ዞር ብለን ካየን የተለመደ ነው አሉ በመካከለኛው ዘመን በሚባለው ውስጥ አሊያን ውስጥ እናቶች ልጆቻቸውን ቤተ ክርስቲያን ይሄ የብረት ፍርግርግ ጋር አይደለም እዛ ውስጥ ያስቀምጡና መጥሪያ ጠርተው ሮጠው ይሄዳሉ ከዛ በኋላ ያው ክርስቲያን ላይ ያሉ ሀላፊዎች ወይ ደግሞ ቄሶች ሌሎቹ ልጆቹን የማንሰት የውዴታ ግዴታ አለባቸው ልጆቹን በግዴታ ያነሱና እንዲያድጉ ያደርጓቸዋል ከዛ በኋላ ደግሞ የሚጣሉ ልጆች ቁጥር አሁንም እየጨመረ ሲመጣ ምንናደርግ የሚለው ነገር ይሄ ሳጥን እናቶች ልጆቻቸውን በጥሩ ቦታ ላይ እንዲያስቀምጧቸው ና ማሳደግ የሚፈልግ ወላጅ አለ ደግሞ ልጅ የሚፈልግ አሊያም ደግሞ በተደራጁ የዚህ የወላጆች የሌሏቸው ልጆች ማለት ነው ወላጆች የሌላቸው ልጆች እንዴት ነው ወላጆቻቸውን ያጡ ነው የሚባለ ወላጅ አለ ሁሉም ልጅ ግን ደግሞ ከወላጆቻቸው ጋር ማደግ ያልቻሉ ልጆችን የሚያሳድጉ ተቋማት አሉ እዛ ውስጥ እንዲገቡ ማለት ነው ልጆቹን ከጉዳት ለመጠበቅ እነዚህ ሳጥኖች እንዲዘጋጁ ይደረጋል በጣም የሚገርመው አሁን ፓኪስታኑ ከ ከሶስት መቶ በላይ አሉ እነዚህ ሳጥኖች ጀርመን አንድ መቶ ወደ ቼክ ፖላንድ ደቡብ አፍሪካ ውስጥ ጭምር ጃፓንም ብንሄድ እነዚህ ሳጥኖች ለእናቶች ምቹ ናቸው በሚባሉ ቦታ ላይ ይቀመጣሉ እንደውም ጀርመን እናትየዋን አንድ ሳምንት አካባቢ ይጠብቃሉ ምንድነው የሚደረገው ሳጥኑ ከውጭ ይከፈታል እሺ አንዴ ተከፍቶ ልጁ ከተቀመጠ በኋላ ግን ማውጣት አትችል ይዘጋል ይዘጋል አንዴ ይከፈትና ልጁን እዛ ውስጥ ከዛ በኋላ በድምፅ በማያወጣ መልኩ አላርም አለው የአላርም ይህንን ጉዳይ ለሚከታተሉ ሰዎች ምልክት ይሰጣል ልጅ ገብቷል እዛ ቦታ ላይ ይባልልክ ግዋን ስታጠምጂ አንዴ ስትገባ ዘግይባታል ስት ሄደሽ እንደምታወጫት የልጁ ድምፅ ለቅሶ ለነኛ ላስቀመጡት ሰዎች በጣም የሚገርም ነው እና አንዴ ከከፈተችው በኋላ እንደውም ብዙ ምልክቶች ላይ ሰሞኑን እንደውም የአሜሪካ ውስጥ ከሁለት ዓመት በኋላ አንድ ልጅ ዛውስጥ ተገኘ ተብሎ ትልቅ ዜና ሆኖ ነበረ አንዴት እናት አስቀምጣ ሄደች ሲጠበቅ ነበረ ይሄ ነገር ማለት ነው እና አንዴ ከፍታ ካስቀመጠችው በኋላ ማውጣት አትችልም ይዘጋል እና ካለ ምክንያት አትክፈት ተብሎ እዛ ላይም ተጽፏል ይሄ ልጆቹን ከጉዳት ለመታደግ ማለት ነው አንዴ ውስጥ ከተቀመጠ በኋላ ልጁን የሚጠብቀው ነገር ልስልስ ያለ ሙቀት ያለው የልጅ መተኛ ነው እዛ ውስጥ ያለው ስለዚህ አንዲት እናት ልጇን እዛ ውስጥ አስቀምጣ ትሄዳለች በሌላኛው አካል ያሉ ደግሞ ተቋማት ልክ ልጁ እዛ ቦታ ላይ መቀመጡን ምልክት ይሰጣችኋል ጀርመን ውስጥ ከሆነ ስምንት ቀናት ይጠብቃሉ ይሄ በጣም አሪፉ ነው እናትየው ስምንት ቀናት ይጠብቋትና ሳ ራ ትመጣለች የእናት አንጀት አላስች ሊልና በቃ ምን ሆኜ ነው ብላ ብትመጣ ስምንት ቀን ይጠብቋታል ስምንት ቀን ይጠብቋትና ስምንት ቀን ካልመጣች ለጉዲፈቻ ልጁ ይሰጣል ለተቋማት እንግዲህ በእንክብካቤ እንዲያድግ ይደረጋል ታዲያ የዚህ ሳጥን ጉዳይ በተለይ ደቡብ አፍሪካ በጣም በጣም ነው የሚጠቀሙበት በካቶሊክ ቤተክርስቲያን አማካኝነት ተጀምሮ ልጆችን በየወንዙ በየጎዳናው ለእንስሳት ለሌላም በአሰቃቂ ሁኔታ ህይወታቸው እንዲያልፍ ይደረግ የነበረውን ነገር ለመቀነስ አስችሎኗል ይላሉ ደቡብ አፍሪካ ላይ በጣም ይጠቀሙበታል ይህንን ልምድ ደግሞ እንደውም ካሊፎርኒያ ውስጥ ከደቡብ አፍሪካ ሄዳ ይህንን ነገር ያየችናት እናት የጀመረችው ከዛ በኋላ ልጅ ማና የትኛዋ እየታየች እዚህ ቦታ ላይ የምታስቀምጠው እየተባለ ስትጠበቅ ነበረ መጨረሻ ላይ አንድ ልጅ ተገኘበት ተብሏል ታዲያ ምንድን ነው የሚደረገው ሌሎች ሀገራት ላይ ደግሞ ልጆቹ ልክ እንደተቀመጡ እዛ ቦታ ላይ በአምስት ደቂቃ ውስጥ ይነሱና ሆስፒታል ተሄደው ይመረመራሉ ልጆችን በጉዲ ፈቻ ለማሳደግ የሚጠባበቁ ወላጆች ደሞ አለ ለነዚህ ወላጆች በጥሩ ሁኔታ እንግዲህ እናቶች ትተዋቸው የሄዱትን ልጆች እነዚህ ተቋማት ያስረክቧቸዋል ማለት ነው እና ብዙዎቹ ይሄ ነገር አያስጨነቃቸው ማንም አያቸው ማንም አይጠየቃቸውም ልጇን ይዛ መታ እንዴትናት እዛ ውስጥ አስቀምጣለች ወደሚቀጥለው ደረጃ እንደሚሄድ እርግጠኛ ናት አንዳንድ ቦታ ላይ እንደውም ሌላ ሰውስ ከእናትየው ልጁን ቀምቶ እዛ ውስጥ ቢከተውስ የሚልም ጥያቄ በተለይ አውሮፓ ላይ ይሄ ጥያቄ በብዛት ተነስቶ መከራከሪያ ሆኖ ነበረ ተብሏል ለዚህ ተአምረኛ የሆነ ሳጥን ውስጥ ሌላ ሰው ከእናት የውቅና ውጪ ተቀብሏት ውስጥ ቢያረገውስ የሚል ጥያቄ ተነስቶ ነበረ ለማንኛውም ግን በርካታ ሰዎች የሚጠቀሙበት አሁን ላይ በየጎዳነው የሚወድቁ ልጆችንም ከጉዳት ያነሳ እንግዲህ በአመት ውስጥ ከ 6 በላይ ህጻናት በመላው አለም ይጣላሉ በወላጆቻቸው ማለት ቀላል ቁጥር አይደለም እነዚህ ልጆች ብዙ ጥያቄ ይዘው ነው የሚያድጉት እኮ ኑሮ ነው ይኖራል ይበላሉ ይጠጣሉ የተሻለ ሀብታም ቤትም ሊገቡ ይችላሉ ግን ወላጆቼ ማናቸው ናቸው የሚለው ጥያቄ ረፍት የሚነሳ በህይወት ላይ ያላቸውንም ተስፋ ደግሞ የሚያኮስስ ነው ሁልጊዜ በጥያቄ ተሞላ ነውተሞላ እነሱን የሚመስል ሰው ሲያዩ አሁን ከዚህ ሀገርም ወደ ውጭ ይሄዱ ወይ ደግሞ ሀገር ሆነው ደግሞ ሰው አያርፍም ይናገራል የሆነ ሰዓት ትንሽ በስጫ ሲል ምን አንተ ንኮ ዛጋ ተጥላህ አንስቼ ለዚህ አበቃው ይላል ወይ ደግሞ ያንን ጉዳይ ያቃለ የሚል ሰው ትንሽ ይነግራቸዋል ለ ጎረቤት ልጅ ኩያው ጓደኛ ምክንያቱም ጎረቤቶቹ ያውቃሉ ለልጃቸው ወይ ቤታቸው ሲወራ ይህ ልጅ ይሰማል ጓደኛው ነው በጥሩ ጊዜ ወይ እንደ ቀልድ አርጎ ያወራለታል አለበለዚያ ሲጣሉ እንትን አደለም እንዲዛ በር ላይ ተጥለ የተገኘው ይመጣል አሁን ልጁ የማንነት ጥያቄን ያነሳል እንዳልሽው ሀብታም ቤት ውስጥ ሊያድግ ደሞ ብህይወት የትኛውም ሀብታም ቤት እኮ ሆነሽ እናትና የእናትሽን ቀሚስ ይዞ እንጀራ ስትጋግር ስሯ መሄድ ምጣዱ ስር አብራው መሄድ ይሻላል ሀብታም ሆኖ ጠረኑን ከማያውቁት አኗኗር ይልቅ ገብቶሻል ምንም ቢሆን ለአንድ ልጅ በህፃንነቱ ምርጫው እናቱና እናቱ ብቻ ናት እንጂ የሀብታም ቤት ሄዶ ማድረግ ምንም ሴንስም አይሰጠው እውነት ነው ታዲያ እንዲህ አይነት ነገር አንድ የጭንቅላታቸው ካላወቁ አላወቁ ጭንቅላታቸው ውስጥ ግን ከገባ ኑሯቸው ኑሮ አይሆንም ይጠይቃለምን ምንም እንኳ ልጅ ደግሞ መብቱን በራሱ ወላጆቹን የማወቅ መብት አለው ማንኛውም ልጅ የህጻንነት መብቱ ይህንን ይሰጠዋል ግን ደግሞ ይህንን የማይናገረዋሉ አንዳንዶቹ በጉዲፈቻን ፈቻ ነው አሁን አስራ ስምንት አመት ሞልተዋል እናት ከሌ ትባላለች አሁን ቤሆታለች ወይም የለችም ተብሎ ልጁ ትክክለኛ መረጃውን እንዲያውቅ የሚደረግበት ሌሎቹ ግን እስከ ጥያቄያቸው ይተዋሉ የራሳቸውንን ቤተሰብ ለመመስረት ይቸገራሉ ለስነ ልቦና ቀውስ ይዳረጋሉ ታዲያ ይሄንን ለመከላከል ሲባል ነው እነዚህ ተአምረኛ የሆኑ ሳጥኖች በተለያየ ሀገር ቤቢ ቦክስ ይሏቸዋል ቤቢ ሀጅ ተአምረኛው ሳጥን እንዲህ እየተባለ ስያሜ የተሰጥቷቸው ዋና ዋና የሚባሉ ቦታዎች ላይ ይቀመጣሉ ስለዚህ አንዲት እናት ብርድ ላይ ልጇን መንገድ ላይ እዛ ዳር ላይ ቁጭ ብላ ማና ነሳው ወይ ውሻ እንዲህ የሆን ይሆን ወይ ምን ሳትሳቀቅ እንድታስቀምጥባቸው የሚደረጉ እንግዲህ አሁን ፓኪስታን ውስጥ ከሶስት መቶ በላይ ማለት ምን ያህል ልጆች እንደሚጣሉ ነው ይሄ የሚጠቁመው ጃፓን ብንሄዳለ ደቡብ አፍሪካ እንደዚሁ በሌሎችም ሀገራት ይሄ ሳጥን አስቀምጠው ተአምረኛ ሆኖ ልጆችን ለጉዳት ሳይዳረጉ ሊያሳድጋቸው ወደሚፈልጋቸው አካል እንዲሄዱ እያደረገ ነው ደግሞ ኤልሲ ይሄ ልጆችን የመጣል ሂደት ዛሬ የተጀመረ አደለም አይደለም አሁን ይሄ ሳጥኑ ትልቅ ጥበቃ ያደርግላቸዋል እንጂ ለልጆች ድሮ ነው በ1አምስተኛ ቆይ እናንሳ ሮምን ማን የመሰረተው ሬሙስ ና ሮሙለስ የተባሉ መንታ ወንድማማቾች ናቸው እነ መንታ ወንድማማቾች በነገራችን ላይ የሮማ ክለብ አርማው ላይ የሮማ እግር ኳስ ክለብ አሁን ጆዜ ሞሪኖ ናቸው የሚያሰለጥኑ ሰዎችም ጆዜ የገቡበት እግር ኳስ አወዛጋቢው አሰልጣኝ ነው የሚባሉት ከቼልሲ እስከ ሪያል ማድሪድ እስከ ኢንተር ሚላን የሄዱበት መንገድ በጣም አነጋ አሁን ታዲያ ጣሊያን ነው ተመልሶ የሚገኙት ታዲያ የሮማ ስፖርት ክለብ እግር ኳስ ክለብ ቀይና ቢጫው ማሊያ አርማው ምን መሰለሽ የአንዲት ተኩላ ሁለት ህጻናትን ስታጥ በነገራችን ይሄ የሮማ ክለብ ብቻ አይደለም የሮማ ከተማ በሙሉ በተኩላ እንግዲህ ልብ በይ በልጅነታቸው እያሉ ሮምን ከመገንባታቸው በፊት በእናታቸው ማፀን ውስጥ እያሉ እነኚህ ልጆች ንግር ትመጣ ይላሉ ሮማውያን እነህ ልጆች ቢወለዱ ሀገርን ያቃጥላሉ አንድ ነው እንዲያውም የመሰል ስለዚህ እንዳይወለድ እናት የምን አደረጓት እስር ቤት እስር ቤት ውስጥ ነው የተወለደችው የተወለዱት ከተወለዱ በኋላ ወደ ሀይቅ ወደ ወንዝ እንዲጣሉ ይደረጋል ወንዝና ሀይቅስ እንዲጣል ሲደረግ በእለቱ ኃይለኛ ዝናብ ነበረ ኃይለኛ ዝናብ በመምጣቱና ወደ ወንዙ መድረስ ስላልቻሉ እንዲጥሉ የታዘዙት የቤተ መንግሥት ወታደሮች ተራራው ጫካ ውስጥ ጅብ ይብላቸው ብሎ ጥሏቸው ሄዱ በጂብ ፋንታ ሴቷ ተኩላ መታ እያጠባች አሳደገቻቸው ዛሬ ሮምን ከተማ የመሰረቱት ሬሙስና ሮምለስ የተባሉ ሁለት በተኩላጡት ከሰው ልጅ በላይ ከሰው ልጅ በላይ ክፋት የአላት ተኩላ እንግዲህ ተኩላ ብለሽ ይህ ተኩላ ነው እኮ እንደ መጥፎ እንኳን አደለም ምጻናት ልጆች አግኝታ የሞተ ጥም በአንስታ ምትበላ ተኩላ አንስታ አጥብታ አሳድጋቸው በሌላ በኩል መጥተው ዛሬ ሮምን በነሱ ስያሜ በክለቦች አርማሱ ነው በሮም የምትወደድ እንስሳ ተኩላናት ሮማውያን በሙሉ ሁለት መንታ ወንድማማቾች እንዲያውም ያሁን ጎግል የምታደርጉት የምታዩት ሁለት ትንንሽ ህፃናት ከስር ሆኖ የተኩለው ጡት ሲጠቡ ምንድን ነው ንግርቱ የተወለደው ልጅ ሀገሩን ያጠፋል ሮማውያን ቄሳር ይገለብጣል ስለዚህ ግደሉት ነው የተባለው እንዳትወልድ እስር ቤት ከተቷት ከወለደች በኋላ ወደ ወንዝ ይጣል ተባለ ዝናብ ስላለ ወደ ወንዙ መድረስ አልቻሉ ተራራ ጫካ ውስጥ በጫካ ውስጥ ግን ተኩላ መጣች ከሰው ልጅ ክፋት በላይ ተኩላ ጥሩ ሆና አራት ጡቶቿን ስታሳደገቻቸው ሮም የተመሰረተችው በነኚ ሬሙስና ሮምለስ በተባሉ መንታ ወንድማማቾች ነው ልጅ መጣል የተጀመረው ከዛ ከአስራ አምስተኛው ክብለ ዘመን ጀምሮ በነበረ ሂደት ነው እና አሁን ደግሞ ጊዜው አለፈ ተራቀቀ ሳጥኖች ወዲህ ልክ ኮ እንደ ካሽ ማሽን ገንዘብ ስትከችበት ገብቶ ከከከ ብሎ ነው የሚቀመጠው ይሄ ልጅ ስጥይበት ከፖመን ነው አለ ሙቀት እንዳይበርዳቸው ወዲያው ደግሞ መጥሪያ አላርሙን ለዋናው ክፍል ብሊንክ መበራትም ሊሆን ይችላሉ የአላርም ይሰጣል እነኛ ደግሞ መጥተው ሆስፒታል ወስዶ ስ ይህ ስንት ነገር ነው ሽንቲ ቤት ከመጣል ውሻ ጎትቶት አይሆኑ አኳን እዚህ ብዙ ጊዜ የሰማ ናቸው አሳዛኝ ነገሮች ከሚመጡ ይሄ ሳጥን በእውነት የስንቱን ህይወት ታደገ በጣም በጣም አግባብ ነው ግን ደግሞ ልጆችን መጣል ትላንትም ዛሬም እውነት ነው እንግዲህ ረዥም አመታት የሰው ልጅ እስካለ ድረስ የሚቀጥል ነው እነዚህ ልጆች ደግሞ አይሆኑም በቃ ከኔ ጋር ከሆነ ይሄ ልጅ አይጠቅመኝም ወይ ደግሞ ይጎዳኛል ወይ ሌላ ሰው ያሳድገው ብላ አንዲት እናት ልጅ መጨረሻው በጣም ትልቅ ነው ብዙ ጊዜ መሴ በጣም ጥሩ ምሳሌ ነው ያነሳው በየአካባቢውን በተመሳሳይ መልኩ ያደጉ ልጆች መጨረሻ ላይ ለራሳቸው አይደለም ለሌሎችም የሚተርፉ ሆነው የወጡ ልጆች አሉ እነዚህን ታሪኮችን በሂደት መስማታቸው የሚያቆስላቸው ከመንገድ የሚያስቀራቸውም አሉ ትምህርቱን ትቶ ወላጆቹን ፍለጋ ማናት እንዲያደረገችኝ በቀ ይቅር ልሻለሁ አሁን እኮ ወላጆች እየተፈላለጉ ሁሉ እየተገናኙ በቃ ባትቸገር ኖሮ እናቴ ከአቅሟ በላይ ባይሆንባት ኖሮ አትተወኝም ይቅር ብዬሻለሁ በቃ አለሁ በይኝ የሚሉ እኮ እየተፈጠሩ ነው ቦታው እና አንዳንዶቹ ልቦናዊ ይቀው ይዳረጋሉ ሌሎቹ ደግሞ በጣም የተሻለ ሆኖ በአእምራዊ ብቃታቸውም ለብዙ ሰዎች የሚተርፍ እንደዚሁ ሮምን መስርተዋታል እንደተባሉት እንደተባሉ ተጥለው እንደተገኙት ልጆች ያው ወንድማማቸች አብራችሁን ስላላችሁ መሰግናለን